መንፈስ ቅዱስ አህዱ አምላክ አሜን። የአብይ ጾም ሶስተኛ ሳምንት ምኩራብ በመባል ይጠራል። ሶስተኛ ሰንበት ምኩራብ ተብሎ የተሰየመበት ምክንያት በዚህ ዕለት የሚዘመረው ጾመ ድጓ ከዋዜማ ጀምሮ እስከ ሰላሙ ድረስ በዕለተ ሰንበት ቡአ ኢየሱስ ምኩራብ አይሁድ። ምኩራብ ማለት ቀጥተኛ ፍቹ ኮረብታ ተራራ የሚያህል ታላቅ ሕንፃ ማለት ነው። ከዚህም የተነሳ የአይሁድ ቤተ ጸሎት ወይም ቤተ መቅደስ ማለት ይሆናል። አብይ ፍሬ ቃሉ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ድውያነ ስጋን በትምህርቱ ድውያነ ነፍስን በታምራቱ ሲፈውስ በምኩራብ እየተገኘ የፈጸመውን የማዳን ስራ በህሊና እያሰበ የሚያስተምር ሶስተኛ ሳምንት ነው። ዮሐንስ ምዕራፍ 2 ከቁጥር 12 ኢየሱስ በሰንበት ቀን ወደ አይሁድ ምኩራብ ገባ እያለ ኢየሱስ በአይሁድ ምኩራብ ማስተማሩን እየጠቀሰና እያነሳሳ ስለሚዘምር ይህን ሰንበት ለዚህ ጌታችን ኢየሱስ ክርስቶስ በምኩራብ እየገባ ለማስተማሩና በምኩራብ የሚሸጡ የሚለውጡ ነጋዴዎችን ለማስወጣቱ ቤተ መቅደሱን ለማስከበሩ መታሰቢያ ሆኖ ስለተሰጠ ነው። የዚህም በዓለ ታሪክ ዝርዝር ሁኔታው በማቴዎስ ወንጌል ምዕራፍ 21 ከቁጥር 12 እስከ 13 ተጠቅሷል። ቆላስይስ ምዕራፍ 2 ከቁጥር 16 እስከ 23 እንግዲህ በመብልም ሆነ ወይም በመጠጥ ወይም ስለ በዓልም ወይም ስለ ወር መባቻ ወይም ስለ ሰንበተ ማንም አይፍረድባችሁ። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና፣ አካሉ ግን የክርስቶስ ነው። ትህትናና የመላእክትን አምልኮ እየወደደ ባላየውም ያልፈቀደ እየገባ በስጋዊም አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለ ሰው ራስ ወደሚሆነው አይጠጋም። ከእርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማደግ ያድጋል። ከዓለማዊው ከመጀመሪያ ትምህርት እርቃችሁ ከክርስቶስ ጋራ ከሞታችሁ እንደ ሰው ስርዓትና ምህረት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም ሁሉ እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና። ይህ እንደ ገዛ ፈቃድህ በማምለክና በትህትና ስጋንም በመጨቆን ጥበብ ያለው ይመስላል። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። ይብራ ምዕራፍ 2 ከቁጥር 14 እስከ 26 ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ሆይ ራቁታቸውን ቢሆኑ የዕለት ምግብን ቢያጡ ከእናንተ አንዱን በደህና ሂዱ እሳት ሙቁ ጥገቡን ቢላቸው፣ ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅሟችኋል? እንደዚሁም ስራ የሌለው እምነት ቢኖረው በራሱ የሞተ ነው። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም ስራ አለኝ፣ እምነትህን ከስራህ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። በእግዚአብሔር አንድ እንደሆነ አንተ ታምናለህ? መልካም ታደርጋለህ? አጋንንት ደግሞ ያምናሉ ይንቀጠቀጣሉማል። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረም። ምን እምነት ከስራው ጋር አብሮ ያደረገ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃምም እግዚአብሔር አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁም ጋለሞታይቱ ረአበ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁም ደግሞ ከስራ የተለየ እምነት የሞተ ነው። የሐዋርያው ስራ ምዕራፍ 10 ከቁጥር 1 እስከ 9 በቂሳርም ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነው ቆሪሊዮስ የሚሉት አንድ ሰው ነበር። እርሱም ከቤተሰቦቹ ሁሉ ጋራ እግዚአብሔርን የሚያመልክና
የሚፈራ ለሕዝብም እጅግ መስዋዕት የሚያደርግ ወደ እግዚአብሔርም ሁል ጊዜ የሚጸልይ ነበር። ከቀኑም 9 ሰዓት ያህል ቄርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየ። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታዬ ሆይ ምንድን ነው አለ። መልአኩም አለው፣ ጸሎትህና መስዋዕትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። አሁንም ወደ ኢዮጲ ሰዎች ልከህ ጴጥሮስ የሚባለው ሰምጾንን አስመጣ። እርሱም ቤቱ በባህር አጠገብ ባለው በቁርበት ፋቂው በሰምጾን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን እርሱ ይነግርሃል። የተናገረውን መልአክ በሄደ ጊዜ ከሌሎቹ ሁለቱን ከማይለዩትም ጭፍሮቹ እግዚአብሔርን የሚያመልክ አንዱን ወታደር ጠርቶ ነገሩን ሁሉ ተረከላቸው። ወደ ኢዮጵም ላካቸው። እነርሱም በነገው ሲሄዱ ወደ ከተማም ሲቀርቡ ጴጥሮስ በ6 ሰዓት ያህል ይጸልይ ዘንድ ወደ ጣራው ወጣ። መዝሙር 68 ከቁጥር 9 እስመ ቅንአተ ቤትከ በለአኒ ተአይርቶሙ ለአለ ይትአይሩከ ወደቀ ውድቀ ለኢልየ ወቅጻ እክዋ በጾመ ለነፍስየ። የቤት ቅናት በልታኛለችና የሚሰድቡህም ስድብ በላዬ ወድቋልና ነፍሴን በጾም አስመረርኋት። ዮሐንስ ምዕራፍ 2 ከቁጥር 12 እስከ 25 ከዚህም በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ። በዚያም ጥቂት ቀን ኖሩ። የአይሁድ ፋሲጋም ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። ወደ መቅደስም በሬዎቹንና በጎቹን እርግቦችንም የሚሸጡትን ገንዘብ ለዋጮቹንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉንም በጎቹንም በሬዎቹንም ከመቅደሱ አወጣቸው። የለዋጮቹንም ገንዘብ አፈሰሰ። ገበታዎቻቸውንም ገለበጠ። እርግብ ሻጮችንም ይህንን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉ አላቸው። ደቀ መዛሙርቱም የቤት ቅናት ይበላኛል ብሎ እንዴት ተጻፈ አሰቡ። ስለዚህ አይሁድ መልሰው ይህንን ስለምታደርግ ምን መልክ ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በ3 ቀንም አነሰዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሰዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍና ኢየሱስ የተናገረውን ቃል አመኑ። በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን መልእክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰውም ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።